السلام عليكم ورحمة الله وبركاته. الدنيا تكبراتشو ويت ودموتشي زاري مرت شبكة هجراتشو ويت شارو ندم كريستان لوناتشو سلام سلام بيالو بارلاتشو بسلاماتشو زالي نزاري مرت شبكة هجي مرت شارو بدا مسارا اي قرار دم اسكيلو دا عندما تهات فتنتون نندايا جتنو ገና ለኢትዮጵያ አዲስ የሆናችሁ ካላችሁ ሙስባቱን ብላችሁ ግቡ። በተለያየ ጊዜ የሚለቃቸው ቪዲዮ ወደ አንድ ደርሳችሁ ነው። ይሄ የኔ ቻናል ነው። ይሄ ሁለቱም በጣም ይሰራሉ። የታችሁ ሜላዩን በጣም ይሰራል ተጠቀሙት። እና ወደ ዛሬው ሸባካ ስንሄድ ወደ ፕሌይ ስቶር እንሄዳለን። ሰርች ራሚን ብለን ጽፋለን። አርቲ ብለን ትንሽ ራቅ አርግተን ቲዩ አንን ኢኤል ብለን ጻፍን ይመጣልና አንደኛ ላይ ኦኬ እንለዋለን። እና እዚህ ጋር እንደተንዳት ተሳሳቱ የማሃለኛው ነው ኦኬ እንለዋለን። እንግዲህ እኔ ዳውንሎድ ላረኩት ኦፕን ነው የሚለኝ ኦፕን እንለዋለን። እንግዲያው ሸበካው ይሄን ይመስላል። አሰራሩን ደግሞ ዘጋዋለሁ አሁን እንደገና ከፍተዋለሁ። ዋናው እዚህ ጋር አንድ ባንድ ተከታተሉኝ። እንግዲያው እንደምታዩት እኔን ዘግቼዋለሁ። እንደዚህ እንደከፈታችሁ እንደዚህ ሶስት ነጠብጣብ አንድ እየነካችሁ ትገቡና አፕዴት ታደርጉታላችሁ። አፕዴት ካላረጋችሁ ዳይሰራም እኔ ቅድም ስላረኩት ነው ኤረር ይያለኛለሁ ሸበካው ስለተዘጋ ነው። እና አንደኛ ላይ በዚህ ምንም አይነት ምርጫ ያስፈልገውም እዛው ማነበረበትም ይሆናል። ታች ላይ ደግሞ እዚህ ጋር ኦኬን ብለን እንደዚህ እንገባለን። ምርጫ ላይ የሚሰራው በዚህ ጋር ለኔ እየሰራልኝ ያለው እዚህ ጋር ነው። ዜን ኦል ኤሪያ ዩዝ ቢ ነው ኮኔክትድ የሚለው ነው የሻንጉልት ስላለበት ነው። በተለይ ዋናው እዚህ ጋር አካውንት እንዳትሳሳቱ ለእናንተ ለማሳየት አወደልቼዋለሁ። አንድ ሁለት ሶስት ታችም እንደዚሁ 1 2 3 1 2 3 ኦኬ። ይኸው እንደምታዩት አስሮልኛል። በጣም ምርጥ ሸበካ ነው ተጠቀሙበት። በጣም ደስ ይላል አይቆራረጥም እንዳይመልጣችሁ። እንግዲያው ውድ ኢትዮጵያውያን እንኳን ደስ አላችሁ። ትላንት ጫውታን በተለይ በጣም ደስ ብሎኛል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥያቄ ካላችሁ ኮመንት ላይ አሳውቁኝ።